ሁሉ ኃይሎች በውይይት እንጂ በኃይል መሆን እንደሌለበት የአምቦ ከተማ በተካሄደ ጉባኤ ላይ የተሳተፉ አካላት ገለጹ። የገዳ ስርዓት ለሀገር ግንባታና ሰላም የሚያበረክተው አስተዋጽኦ ላይ መሰራት እንዳለበት የሐረማያ ዩኒቨርሲቲ አስታወቀም። ከውጭ የመረጃ ምንጭ፣ ሩሲያና ቱርክ በሶሪያ የሚካሄዱ ዘመቻዎችን በጋራ ለማስተባበር ተስማሙ። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንላችኋል። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፈው የቀን 7 ሰዓቱ ዝርዝር ዜና አሁን ይጀምራል። ከዜናዎቹ ጋር ጌታቸው ይግዘው ነኝ፣ አብራችሁን ሁኑ። ለኦሮሞ ሕዝብ ጥቅምና መብት እንታገላለን የሚሉ ኃይሎች በውይይት እንጂ በኃይል መሆን እንደሌለበት በአምቦ ከተማ በተካሄደ ጉባኤ ላይ የተሳተፉ አካላት ገለጹ። የክልሉ መንግስትም ሰላምን ለማስፈን እየሰራ መሆኑን ገልጿል። በዚህ ጉዳይ ላይ ተጨማሪ ይዘናል። ወደ ኋላ ላይ ዘገባውን ደረሰ እናቀርባለን። ወደ ሌላ ዜና እናልፋለን። የገዳ ስርዓት ለሀገር ግንባታና ሰላም የሚያበረክተው አስተዋጽኦ ላይ ተጠናክሮ ሊሰራ እንደሚገባ ተገለጸ። የገዳ ስርዓትን መልሶ ለማቋቋም በሚቻልበት ሁኔታ ላይ ትምህርታዊ ውይይት በሐረማያ ዩኒቨርሲቲ ተካሂዷል። የሐረማያ ዩኒቨርሲቲ አስተዳደርና የተማሪዎች ጉዳይ ምክትል ፕሬዚደንት ፕሮፌሰር ጄላን ወለዩ የገዳ ስርዓትን መልሶ ማቋቋም ሊያስገኝ የሚችለውን ዘርፈ ብዙ ፋይዳ በተመለከተ በጥልቀት ውይይት ተካሂዷል ብለዋል። ዲሞክራሲን ለመገንባት ወጣት የሰላም ተገን መሆን እንዲችል አባቶች በገዳ እሴት ላይ ሆነው ሰላምን የሚጠብቁ አካባቢያቸውን የሚጠብቁ በአካባቢያቸው የሚገኙትን ተቋማትን እንደ ዩኒቨርሲቲ አይነቶችን እንዲጠብቁ መጀመሪያ ህብረተሰቡ በራሱ ባህላዊ እሴቱ ላይ ተመልሰው መቆምና መቋቋም ስላለበት፣ ትላንት የት ነበር ከዚህ ከገዳ ስርዓቱ ጋር ዛሬ የት ነን ነገ ወዴት ነው የምንሄደው የምለውን እንድንወያይ ነው። በምስራቅ ሐረርጌ የአፍረን ቀሎ ሁምበና አባገዳዎችን በመወከል በትምህርታዊ ውይይቱ ላይ የተገኙት አባ ሙሳ አሊ ሮባ የገዳ ስርዓት ለብዙ ዘመናት የነበረ በመሆኑ መልሶ ማቋቋም እንደሚያስፈልግ ተናግረዋል። ገዳ ምን እንደሆነ፣ ገዳ በባህሉ ትንሹ ትልቁን የሚያከብርበት፣ ትልቁ ህፃንን የሚያሳድግበት፣ ሁሉም በየእድሜ ደረጃ የራሱን ድርሻ ያለበት እና ዲሞክራሲያዊ የሆነ የገዳ ስርዓት ነው። ይህንን ለማስተማር ከፍተኛ ጥረት እየተደረገ ነው። ሪፖርተራችን ዛማኑኤል መንግስቱ እንደዘገበው የገዳ ስርዓትም ከማንኛውም የፖለቲካ አመለካከት ተጽዕኖ ነፃ እንደሆነም ህብረተሰቡ ሊያውቀው እንደሚገባም አባ ሙሳ አሊ ሮባ ገልጸዋል። ገዳ ከማንም ፖለቲካ ነፃ ነው። የህዝብ አካል ነው። ህዝቡን ማስተማር ነው። ተማሪም ማስተማር ነው። ገበሬዎቻችንም ማስተማር ነው። ገዳ የራሱ ንብረት የራሱ ራሱ የፈጠረና የሚተዳደርበት ስለሆነ አካሉ ስለሆነ ጀርባ አጥንቱም ስለሆነ ይህንን ግንዛቤ እንዲይዝ ጥረታችን እንቀጥላለን። እስከ ታች ድረስ በዚህ በኩል እናጠናክራለን ብለን ተስፋ እናደርጋለን። ቀደም ሲል ያነሳነው ርዕሰ ጉዳይ ዝርዝር ዘገባ ደርሰናል፣ ወደ እሱ እናልፋለን። ለኦሮሞ ህዝብ ጥቅምና መብት እንታገላለን የሚሉ ኃይሎች በውይይት እንጂ በኃይል መሆን እንደሌለበት በአምቦ ከተማ በተካሄደ ጉባኤ ላይ የተሳተፉ አካላት ገለጹ። የክልሉ መንግስትም ሰላምን ለማስፈን እየሰራ መሆኑን ገልጿል። ሰለሞን አበጋዝ ዝርዝሩን ያቀርባል። ከሁሉም የኦሮሚያ አካባቢዎች የተውጣጡ የሀገር ሽማግሌዎች፣ አባገዳዎች፣ ወጣቶችና የጸጥታ አካላት የተሳተፉበት የሰላም ጉባኤ በአምቦ ከተማ ተካሂዷል። በጉባኤው ላይ ተሳታፊ የነበሩ የህብረተሰብ ክፍሎች በክልሉ አንዳንድ አካባቢዎች የሚስተዋሉ ግጭቶች በኢትዮጵያ የተጀመረውን አዲስ ለውጥ ወደኋላ ለመጎተት በሚሹ ኃይሎች የሚፈጸሙ ናቸው ብለዋል። ለውጡ በትግል እየመጣ መሆኑንም በመግለጽ በፊት ይህንን ዲሞክራሲ እኮ ያመጣው ወጣቱ እኮ እየሞተ ራሱ ህይወቱን እየሰዋ ነው ያመጣው እንጂ ከመድፍ ጋር በመድፍ በክላሽ አይደለም ተወቅቶ ያመጣው። ወጣቱም ሳይቀር ሴትም ሳይቀር ወንድም ሳይቀር ሽማግሌም ሳይቀር የተማረም ያልተማረም የኢትዮጵያ ህዝብ ከቤቱ ከሀገሩ ሳይወጣ ለዚህ ትግል ለዚህ ለውጥ ትግል መስዋዕትነት ከፍሏል። ችግሮች ቢኖር እንኳን በውይይት መፍታት እንጂ ወደ ግጭት ማምራት ተገቢ እንዳልሆነም ተሳታፊዎቹ ተናግረዋል። ይህንን ችግር እያመጣለው ሰፋ ብሎ ያላየ ነው። ምንድን ነው ቁጭ ብሎ መብታችን ከጠየቅን አፈሙዝ ቢቀር መብት አይመጣም። ስለዚህ ሰላም ቁጭ ብለን ብንጠይቅ ይመጣል እና መብታችን ቁጭ ብለን ብንጠይቅ ይመጣል። አፈሙዝ ይቅር፣ ኦሮሞ አያውቅም። እኔም በበኩል የሚላቸው ከውጭ ሀገር የገቡት የፖለቲካ ተቃዋሚ ይሁን ግለሰብም ይሁን
ህዝቡን ይቅርታ ጠይቆ ከህዝቡ ጋር ተስማምቶ ህዝቡ የሚፈልገውን ነገር ከመንግስት አካል ጋር ቁጭ ብሎ ተወያይቶ የህዝቡን ችግር መፍታት አለባቸው ነው የሚለው። ሰላምን ለማምጣት ሁሉም ሚና እንዳለ የገለጹት የጉባኤው ተሳታፊዎች ወላጆችም ቢሆኑ ወጣቶችን የመገሰጽ ኃላፊነት አለባቸው ብለዋል። የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ ማዕከላዊ ጽህፈት ቤት የህዝብ አስተያየትና የህዝብ ግንኙነት ኃላፊ አቶ ታዬ ደንዳአም እንደ ሀገርም ሆነ እንደ ኦሮሚያ ክልል አዲስ የለውጥ ሂደት መጀመሩን ተናግረዋል። ለውጡን ተከትሎ የሚፈታተኑ በርካታ ጉዳዮች እንዳሉ የጠቆሙት ኃላፊውም በክልሉ በተደራጁ ኃይሎች የሚፈጸሙ ግጭቶች ለመከላከልና ሰላምን ለማስፈን መንግስት ስራውን እየሰራ ይገኛል ብለዋል። እንደ መንግስት የህብረተሰቡን ሰላም የማስከበር ኃላፊነት ስላለብን እዚያም እዚህም የሚከሰቱ ችግሮችን ለመቆጣጠር የጸጥታ ኃይሉ የሚገባውን ህግን ተከትሎ ኃላፊነቱን እንዲወጣ እያደረግን ነው። ሰላምን ለማስከበር የጸጥታ ኃይሉ ብቻ ስራ ሳይሆን ህዝቡ ባለቤት ሊሆን ይገባልም ነው ያሉት። የተለያዩ የመልካም አስተዳደር ጥያቄዎች መኖራቸውን ያነሱት ኃላፊውም ጥያቄዎችን ማስተናገድ የሚቻለው በውይይትና በመነጋገር ብቻ ነው ብለዋል። ችግሮች አሉ። እነዚህን ችግሮች ለመቅረፍ ወደ ኃይል፣ ወደ ጉልበት፣ ወደ ጭቅጭቅ መሄድ ሳያስፈልግ በንግግር መቼ ምን ማድረግ እንደምንችል እያወቅን መሄድ ስለሚገባን ወጣቱ በተለይ ህብረተሰቡ በአጠቃላይ ደግሞ ግንዛቤ ኖሮት ስራውን ኃላፊነቱን ባለበት እንዲወጣ ደግሞ ማሳሰብ እንወዳለን ማለት ነው። ባምቦ ከተማ በተካሄደው የሰላም ጉባኤ ላይ የተሳተፉ አካላት ለሁሉም መሰረት ለሆነው ሰላምም ዘብ እንቆማለን ብለዋል። በቤንሻንጉል ጉሙዝ ክልል የትምህርት ቤቶች ቁጥጥርና ስርዓት ክትትል ደካማ በመሆኑ በትምህርት ጥራት ላይ ችግር መፍጠሩን የክልሉ ትምህርት ቢሮ አስታወቀ። ከ2006 እስከ 2010 ዓ.ም በ571ኛና ሁለተኛ ደረጃ ትምህርት ቤቶች ላይ በተካሄደ የትምህርት ቁጥጥርና ክትትል ጥናት መሰረት የትምህርት ጥራት መመዘኛ መስፈርቱን አሟልቶ የተገኘ ትምህርት ቤት እንደሌለ ተገልጿል። ከዚሁ ጉዳይ ጋር በተገናኘ ተጨማሪ መረጃዎችን ሊሰጠን ባልደረባችን ያለለት ወንድዬ ከአሶሳ በቀጥታ የስልክ መስመራችን ላይ ነው የሚገኘው። ያለለት እንደምን ዋልክ ጌታቸው? ይመስገናለን። እንደው ቀደም ባለው ዜናም ለመጥቀስ እንደሞከር ነው ከነዚህ 570 ትምህርት ቤቶች ውስጥ አንዳቸውም እንኳን የትምህርት ጥራት መመዘኛውን መስፈርት አላሟሉም። እንደው በጥናቱ የተመለከቱ ሌሎች ነጥቦችም ካሉ፣ ለዚህም ደግሞ በምክንያትነት የተጠቀሱ ጉዳዮችም ካሉ እነሱን አክለህ ብትነግረን። መልካም። እንግዲህ የቤኒሻንጉል ጉሙዝ ክልል ትምህርት ቢሮ ይህ ጥናት ሰርቷል። እንግዲህ ጥናቱን ሲሰራ 26 መስፈርቶችን ነው ያስቀመጠው። ይኸውም በግብዓት፣ በሂደት፣ በውጤት ለይቶ ነው ያስቀመጣቸው። ከ2006 እስከ 2010 ዓመተ ምህረት በ571ኛና ሁለተኛ ደረጃ ትምህርት ቤቶች ላይ በተካሄደው አጠቃላይ የትምህርት ክትትልና ቁጥጥር ጥናት መሰረት ለትምህርት ጥራት መመዘኛ የተቀመጠውን ደረጃ አሟልቶ የተገኘ አንድም ትምህርት ቤት እንደሌለ ነው እንግዲህ በክልሉ ትምህርት ቢሮ አጠቃላይ የትምህርት ኢንስፔክሽን ክትትልና ግምገማ ባለሙያው አቶ ሰብስቤ ጌታሁን የገለጹልኝ። በዚህም መሰረት በደረጃ ነው እንግዲህ የተከፋፈሉት፣ ይህን ምዘና ሲሰራ ማለት ነው። ደረጃ አንድ ውስጥ የተመደቡት መስፈርቱን ያላሟሉ ናቸው። ደረጃ ሁለት ውስጥ ደግሞ በመሻሻል ላይ ሆነው ነገር ግን መስፈርቱን አሁንም ያላሟሉ ተብለው ነው እንግዲህ የተፈረጁት። ደረጃ ሶስት ውስጥ ደግሞ መስፈርቱን ያሟሉ ማለት ነው፣ ተሻሽለው ማለት ነው። ደረጃ አራት ደግሞ ከፍተኛ ደረጃ በማምጣት መስፈርቱን እጅግ በጣም ያሟሉ ናቸው። ነገር ግን በቤኒሻንጉል ጉሙዝ ክልል ውስጥ ደረጃ አራት ውስጥ ወይም የትምህርት ጥራት ያሟላ አንድም ትምህርት ቤት አልገባም። ከ2006 እስከ 2010 ዓመተ ምህረት በተካሄደው የትምህርት ቤቶች የትምህርት ቁጥጥርና ክትትል ስራ ከ339 አንደኛ ደረጃ ትምህርት ቤቶች መካከል 133 የሚሆኑ ትምህርት ቤቶች መስፈርቱን ያላሟሉ ሆነው ነው የተገኙት። ይሄም እንግዲህ ደረጃ አንድ ውስጥ እንዲወድቁ ነው የተደረገው ማለት ነው። እንደዚሁም 201 ትምህርት ቤቶች ደግሞ ደረጃ ሁለት ውስጥ የገቡ ቢሆንም 29 ትምህርት ቤቶች ተመልሰው እንደገና ወደ ደረጃ አንድ ደግሞ የተመለሱበት ሁኔታ ነው የተስተዋለው። ሌላው እንግዲህ 5 የመጀመሪያ ደረጃ ትምህርት ቤቶች ደግሞ ደረጃ 3 ውስጥ ነው የሚገኙት በአሁኑ ሰዓት። ደረጃ 3 ማለት እንግዲህ በተወሰነ መልኩ ማሻሻያ ያመጡ ናቸው። ነገር ግን የትምህርት ጥራቱ አሁንም ገና የሚቀርባቸው ትምህርት ቤቶች ሆነዋል። እንደዚሁም ደግሞ ከ41 ሁለተኛ ደረጃ ትምህርት ቤቶች ውስጥ 14ቱ ደረጃ አንድ ውስጥ የወደቁ ናቸው፣ ምንም አይነት ማሻሻያ የሌላቸው ማለት ነው።
25 ትምህርት ቤቶች ደግሞ ሁለተኛ ደረጃ ትምህርት ቤቶች ማለት ነው ደረጃ 2 ውስጥ ወድቀዋል። ሁለቱ ትምህርት ቤቶች ደረጃ 3 ውስጥ ነው የገቡት ሁለት የሁለተኛ ደረጃ ትምህርት ቤቶች ማለት ነው። በአጠቃላይ እንግዲህ በክልል ደረጃ በ571ኛ ሁለተኛና አንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ በተካሄደ የትምህርት ቁጥጥርና ክትትል ስራ የትምህርት ጥራት መመዘኛ መስፈርቱን አሟልቶ ደረጃ 4 ውስጥ የገባ ምንም አይነት ትምህርት ቤት የለም ማለት ነው። ይሄ ማለት እንግዲህ በክልሉ ያለው የትምህርት ጥራት በእጅጉ ወርዷል ማለት ነው። ለዚህም በመክንያትነት የተቀመጠው በትምህርት ቤቶች ላይ በቂ የሆነ የትምህርት ማስተማሪያና መማሪያ ግብአት ያለማሟላት ችግሮች አሉ። እንደዚሁም በተወሰኑ የትምህርት አይነቶች ላይም መምህራን በበቂ ሁኔታ ለማሟላት ምቹ የመማሪያ ክፍሎችና የቤተ ሙከራ ማዕከላት አለመኖራቸው ለተማሪዎች ውጤት ማሽቆልቆልም በመክንያትነት ተቀምጧል። በትምህርቱ ዘርፍ ያለው አመራርና ባለሙያ እንዲሁም የክልሉ ከፍተኛ አመራር በተለይ የትምህርቱ ዘርፍ ፖለቲካዊ ትርጉም ሰጥተው ካልሰሩበት የትምህርት ዘርፉ እንደ ክልል ማለት ነው በክልል ደረጃ ችግር ውስጥ እንደሚገኝ ነው እንግዲህ የተገለጸው። ይሄው ነው ያለኝ መረጃ ጌታቸው። ባልደረባዬ ያለለት ወንድዬ ከአሶሳ በቀጥታ ስልክ መስመራችን ላይ ገብተህ ላደረስከን መረጃ አመሰግናለሁ። መልካም ቀን። አመሰግናለሁ እኔ። የህገ መንግስት አተረጓጎም ስርዓቱን ለማጠናከር የተለያዩ ተግባራትን እያከናወነ መሆኑን የህገ መንግስት ጉዳዮች አጣሪ ጉባኤ አስታወቀ። ጉባኤው በህገ መንግስቱ አተረጓጎም ከጠቅላይ ፍርድ ቤትና ከፌዴሬሽን ምክር ቤት ጋር በአዲስ አበባ የምክክር መድረክ እያካሄደ ነው። ተስፋዬ ጫኔ። በሀገሪቱ በሚወጡ ህጎች መካከል የሚፈጠረውን የህገ መንግስት መጣረስ ለመፍታት የሚያስችል የህገ መንግስት ጉዳዮች አጣሪ ጉባኤ ከተቋቋመ 24 ዓመታት ተቆጥረዋል። 11 አባላት ያሉትና በጠቅላይ ፍርድ ቤት ፕሬዝዳንት ሰብሳቢነት የሚመራው አጣሪ ጉባኤው ዜጎች እርስ በርሳቸው በሚቃረኑ ህጎች ምክንያት የህግ ጥሰት ሲፈጸምባቸው የማጣራት ስራዎችን ይሰራል። በመሆኑም ጉባኤው በሩብ ክፍለ ዘመን ቆይታው በርካታ ቅሬታዎች የቀረቡለት ቢሆንም አሁንም ችግሮች እንዳሉበት ይነገራል። አንዳንድ ጊዜም በሚታይበት ጊዜ ፈጻሚዎች ወይም ከህግ ተርጓሚ አቅም ማነስ ሊሆን ይችላል። እንደነዚህ አይነት ነገሮችን በጥንቃቄ ካለማየት በየህግ አተርጓጎም ልዩነቶችም ሊመጡ ይችላሉ። እንደነዚህ አይነት ክፍተቶች የሚነሱት መንስኤዎቻቸው በርካቶች ናቸው። ግን ለአብነት የማነሳው ከፍርድ ቤት አንጻር በጥንቃቄ እያንዳንዱን ከማየት እያንዳንዱ ከህጉና ከህገ መንግስቱ ጋር አጣቅሰው በማየት ረገድ የሚነሱ ችግሮች ሊሆኑ ይችላሉ ብዬ አስባል። የህገ መንግስት ጉዳዮች አጣሪ ጉባኤው በህግ መቃረን ምክንያት በዜጎች ላይ የደረሰ ጉዳት ያለመኖሩን ካጣራ በኋላ ለፍርድ ቤቶችና ዜጎች እንዲመለስ የማድረግ ኃላፊነት አለበት። የህግ ትርጓሜ የሚያስፈልጋቸውን ጉዳዮች ደግሞ ለፌዴሬሽን ምክር ቤት የውሳኔ ሀሳብ የሚያቀርብ ሲሆን፣ ነገር ግን አሁንም የግልጸኝነት ችግር የሚያነሱ ባለሙያዎች በርካቶች ናቸው። በሌላ በኩል ደግሞ ነጻ ሆኖ በአንድ አካል የተወሰነን ውሳኔ ወይም የወጣን ህግ ይሄ ህገ መንግስት አይደለም ወይም ነው ብለው በነጻ ህሊና እንዲወስኑ ይጠበቃል። ግን እዚህ ጋር አሁን የሁለት አካላት ጉዳይ ይሆንና አንድን ጉዳይ አንተው ባለ ጉዳይ አንተው ዳኛ ልትሆንበት ስለማትችል በመርህ ደረጃ ይሄ ችግር አልፎ አልፎ ያጋጥማል። በተግባርም እየታየ ነው ያለው። እንግዲህ በጊዜ ሂደት ምናልባት የህገ መንግስት ማሻሻያ ሀሳቡ ጥያቄ ጎልቶ እየወጣ ሲሄድ ወደፊት መልስ ያገኝ ይሆናል እንጂ አሁን ባለው ሁኔታ ለሌሎቹ ጉዳዮች ችግር ባይኖርበትም በተለይ የሲቪልና የፖለቲካ መብቶች ጥያቄ በሚቀርብ የሚመለከት የህገ መንግስት ጉዳይ ጥያቄ በሚነሳበት ወቅት ግን የፌዴሬሽን ምክር ቤት እንደሚቸገር የብዙዎች ስምምነት ነው። የህገ መንግስት አጣሪ ጉባኤ እስካሁን በሰራቸው ስራዎችና በቀጣይ መደረግ ስለሚገባቸው ጉዳዮች ከተለያዩ የህግ ባለሙያዎች ጋር ውይይት አድርጓል። የጠቅላይ ፍርድ ቤት ፕሬዝዳንትና የጉባኤው ሰብሳቢ ወይዘሮ መዓዛ አሸናፊ ጉባኤው የግለሰብ ጉዳዮች ላይ ብዙ ጊዜውን ስለማጥፋቱ ይናገራሉ። በመሆኑም ከዚህ በኋላ ሌሎች ጉዳዮች ላይ ትኩረት ተደርጎ እንደሚሰራም ጠቁመዋል። ትልልቅ ጉዳዮችን ይዛችሁ ነው ህዝቡን ሊያስተምሩ የሚችሉ የፖለቲካ አቅጣጫችንን ሊያሻሽሉ የሚችሉ ጉዳዮችን ይዛችሁ ነው እንጂ ተራ የሆኑ ክርክሮችን የፍርድ ቤት ክርክሮችን አታምጡ ብዬ መልእክት ያስተላለፍኩት ለዚህ ነው። ስለዚህ አሁን አንዱ እሱ ነው ለውጣችን። ሌሎች ትልልቅ ጉዳዮች ላይ ትልቅ ትርጉም የሚፈልጉ ጉዳዮች ላይ ፎከስ የምናደርግ ይሄ ደግሞ ብቻችን የምናደርገው አይደለም። ለምሳሌ የሲቪል ማህበረሰቡ የተጠናከረ መሆን አለበት። ሲቪል ማህበረሰቡ እነዚህ ጉዳዮች ላይ የህገ መንግስት ትርጉም ያስፈልጋል የሚል ክርክር ማንሳት መቻል አለባቸው። ያኔ ነው ጉባኤው የውሳኔ ሀሳብ ሊያበጅ የሚችለው። የህገ መንግስት ጉዳዮች አጣሪ ጉባኤው ከፖለቲካ ፓርቲዎች፣ ከግለሰቦችና ሌሎች አካላት ከ3300 በላይ ቅሬታዎች የቀረቡለት ሲሆን በርካቶቹ አሁንም ድረስ ምላሽ እየጠበቁ ስለመሆናቸው ይነገራል። ጠቅላይ ፍርድ ቤት ያዘጋጀውና በዳኝነት አሰራርና አስተዳደር ላይ የሚመክር ጉባኤ በአዲስ አበባ እየተካሄደ ነው። በጉባኤው ላይ የተለያዩ ባለድርሻ አካላትም ተሳትፈዋል። ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃ ሊሰጠን ባልደረባችን አቤል ሙሉጌታ በቀጥታ የስልክ መስመራችን ላይ ነው የሚገኘው። አቤል እንደምን ዋልክ? እንዴት ውላል?
ይመስገናለን። በጉባኤው የተነሱ እንደው ፍሬ ሐሳቦችን ጠቅለል አድርገህ ብትነግረን። በጣም አመሰግናለሁ። እንግዲህ በዳኝነት አሰራርና የአስተዳደር ስራ ላይ የሚመክረው የፌዴራል ጠቅላይ ፍርድ ቤት ጉባኤ ዛሬ ለሶስተኛ ጊዜ ነው አመታዊ ስብሰባውን ያከናወነው። በዚህ ላይ እንግዲህ የፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት ወይዘሮ ማዕዛ አሸናፊ እንዲሁም የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዚዳንቱን ጨምሮና ሌሎች የክልል ከፍተኛ ጠቅላይ ፍርድ ቤት ፕሬዚዳንቶችን ተገኝተዋል። ሌሎችም በዳትሻ አካላት በዚሁ ስብሰባ ላይ ተገኝተዋል። እንግዲህ በዚህ ስብሰባ ላይ የተገኙበት ዋነኛ ዓላማው በፍትህ አሰጣጥ ስርዓቱ ወይም ደግሞ የገበላይነት አተረጓጎም ላይ የሚነሱ ማንኛውንም አይነት ችግሮችን ለመፍታት የሚያስችል ጉባኤ እንደሆነ ነው የተነገረው። ነገር ግን ይህ ጉባኤ ላለፉት 27 ዓመታት የዛሬውን ጨምሮ ለሶስተኛ ጊዜ ነው የተካሄደውና ትኩረት ሳይሰጠው የቀረና በአሰራሩ ላይ ደግሞ የነበሩ ችግሮችን ለመፍታት ራሱን ሳይጠቀሙበት እንደቀሩ እንደዚሁ ተናግሯል። የፍትህ ስርዓትና የህግ የበላይነትን ማስከበር ደግሞ ለዜጎች ሁለንተናዊ ጥቅም ከፍተኛ መሆኑን የተናገሩት ፕሬዚዳንቱ ወይዘሮ ማዕዛ አሸናፊ ናቸው። በአጠቃላይ እንግዲህ በፍትህ አሰራር ስርዓት ውስጥ ያሉ ችግሮችንም እንደዚሁ የተገኙ ተሳታፊዎችም አንስተዋል። ከዚህ ጋር ተያይዞ በፍርድ አሰጣጥ ሂደት ውስጥ የሚታዩ ችግሮችን ለመፍታት በሚካሄድበት ሁኔታ ውስጥ የሚፈጠሩ ተጽዕኖዎች እንዲሁም የዳኞች ነትና የስነ ምግባር ጉድለቶች የሚታዩ መሆናቸውም ተነስቷል። ከዚህ ጋር ተያይዞ እንግዲህ የፍርድ ሂደቶችን ሊያጓድሉ የሚችሉ ወይም ደግሞ የራሳቸውን ተጽዕኖ ሊያሳርፉ ከሚችሉ ምክንያቶች አንዱ ለዳኞች የሚደረገው የደሞዝ ክፍያ ከፍ ማለት እንዳለበት እና ይህን ማስተካከል እንዲቻል ዳኞችን ራሳቸው ነጻነት ጠብቀው ስራቸውን በአግባቡ መስራት እንዲችሉ ማድረግ የሚለው ነው። ከዚህም በተጨማሪ የትርጉም ስራ ጋር ተያይዞ በፍርድ ቤት የሚሰጡ የፍርድ ሂደቶች ወይም ብይኖችን ለመተርጎም በሚደረገው ውጣ ውረድ ውስጥ እንግዲህ በዚህ ሂደት ውስጥ የሚሄዱ ማንኛውም አይነት ፍትህ ፈላጊዎች የሚደርስባቸው መንገላታት አንደኛውና ትልቁ እሱም ተጽዕኖ እንዳለ፣ ነገር ግን በቀላሉ ትንሽ ሊመስል የሚችል ጉዳይ መሆኑን ተጠቅሷል። ከዚህም በተጨማሪ ደግሞ በየትኛውም አካባቢ ያሉ የፍርድ ቤቶች ውስጥ የሚኖረው የቴክኖሎጂ ግብአትም ውስንነት እንዳለበት እና በተለይ አሰራሩን ወደ ዲጂታል ወደሆነ መንገድ መመለስ እንደሚገባ የተነሳ አንዱ ጉዳይ ነው። ከዚህም በተጨማሪ የክልል ጠቅላይ ፍርድ ቤቶች የፌዴራል ጉዳዮችንም የሚያዩባቸው በውክልና የሚያዩቸው ጉዳዮች አሉ። ነገር ግን ከዚህ ጋር ተያይዞ የሚፈጠረው አንዱ ችግር የበጀት ድጎመው ማለት ነው። ከፌዴራል ጠቅላይ ፍርድ ቤት ወይም ደግሞ ከፌዴራል ወደ ክልሎች የሚሄደው በዚህ ላይ ለማስፈጸም የሚሄደው በጀት በጣም ውስንነት ያለበት መሆኑም ተገልጿል። ይህ ደግሞ በሚፈለገው ልክ ከፌዴራል ጉዳዮች ወይ ደግሞ ወደ ክልል የሚሄዱ ጉዳዮችን ለመስራት የራሱ ውስንነትን የሚያደርግ መሆኑ ተገልጿል። ምናልባትም እንግዲህ ከሰዓትም ጉባኤው የሚቀጥል ነው የሚሆነው። የክልል ጠቅላይ ፍርድ ቤት ፕሬዚዳንቶች እርምጃ ሊወስዱባቸው የሚገቡ ዋና ዋና ጉዳዮች ላይም እንግዲህ ውሳኔ ያሳልፋል ተብሎ ይጠበቃል። ከዚህም በተጨማሪ ደግሞ የፌዴራል ጠቅላይ ፍርድ ቤት ጉባኤ የሚመራበትን ረቂቅ አሰራር ደንብ ላይም ውይይት ያካሂዳል። በውይይቱ በተገኘው ግብአት ላይም ደግሞ ተመስርቶ ደንቡ ሊያጸድቃል ተብሎ ይጠበቃል። በአጠቃላይ ይህንን ይመስላል። ጌታቸው አቤል፣ ከልብ አመሰግናለሁ። መልካም ቀን። በአዲስ አበባ ከተማ የመጤ ባህል ወረራ አሳሳቢ ደረጃ ላይ መድረሱን የከተማው ባህልና ቱሪዝም ቢሮ አስታወቀ። ወጣቶች በከፍተኛ ሁኔታ ተጋላጭ መሆናቸው ደግሞ ችግሩን አሳሳቢ ያደርገዋል ተብሏል። የአዲስ አበባ ከተማ አስተዳደር መንግስት ኮሚኒኬሽን ጉዳዮች ቢሮ ያደረሰንን ዘገባም ነጻነት ወርቁ እንደሚከተለው ታቀርበዋለች። የአዲስ አበባ ባህልና ቱሪዝም ቢሮ ባዘጋጀው መድረክ ላይ መጤ የባህል ወረራን አስመልክቶ ጥናታዊ ጽሑፍ ቀርቧል። ጥናቱ አሉታዊ ጎን ያላቸውን ባህልን ሊያጠፉ የሚችሉ ድርጊቶች ከጊዜ ወደ ጊዜ እየተበራከቱ መምጣታቸውን ያሳያል። በከተማዋ የሚስተዋሉት የሱስ አስያዥ እጽ ተጠቃሚዎች፣ የቀንና የሌሊት እርቃን ጭፈራ ቤቶች፣ ከታለመላቸው ዓላማ ውጭ የሆኑ ተግባራትን የሚያከናውኑ ማሳጅ ቤቶች እንዲሁም ያልተገቡ ድህረ ገጾች ለመጤ ባህል ወረራው ማሳያ መሆናቸውን በጥናቱ ተቀምጧል። ይህ እየተባባሰ ሲሄድ በሀገሪቱ ማህበራዊ ኢኮኖሚያዊና ፖለቲካዊ እድገት ላይ የሚያሳድረው ተጽዕኖ ቀላል እንዳልሆነ በመድረኩ ተነስቷል። ከፍተኛ ቁጥር ወጣት ከሆነ እነዚህ ሱስ አስያዥ እጾችን የሚጠቀመው የከተማችን ነዋሪ ቁጥር ከፍተኛ ውስጡ ላይ ከሆነ በርካታ ወጣቶች እየተወሰዱብን ነው። ጤናማ አእምሯችን ጤናማ ሆኖ እንዳይሰራ እንዳይታዘዝ የሚያደርጉት ነገሮች ጋር እየሄድን ነው። በውይይት መድረኩ የተለያዩ አርቲስቶችና ታዋቂ ግለሰቦች የተገኙ ሲሆን ለሁለተኛና መሰናዶ ተማሪዎች ልምድና ተሞክሯቸውን አቅርበዋል። ማንም ሰው ማንም ላይ ሀሳቡን መጫን የለብን። እዚህ አፍሪካ ውስጥ ያለው ችግር፣ በተኛ ሀገር ያለው ችግር ይሄ ነው። ጥቂት ፖለቲኞች መጥተው ሀሳባችን ይጭኑባቸዋል። አርቲስቶች፣ ዝነኞች መጥተው ይጭኑባቸዋል። ጋዜጠኞች ይጭኑባቸዋል።
የሰፈር ሽማግሌ ይጭንባቸዋል። ስለዚህ የሀሳብ መስጫ ሳጥን ላለመሆን መፍትሄው ምንድን ነው ሲባል ቅድም እንደተባለው የመረጃ ድሃ አለመሆን። እናንተ ጥሩ ሆናችሁ ተቀርጻችሁ ስብዕናችሁ ተስተካክሉ። የሚቀጥለውን መመረከብ ከቻላችሁ ያ ማለት አሁን ካለው ትውልድ ከአባቶች ትውልድ መረከብ ከቻላችሁ ስልጣኔውን በጎነቱን ደግነቱን ማስቀጠል ትችላላችሁ። ተሳታፊ ተማሪዎችም ካቻ ግፊትና ስሜታዊነት በመውጣት ትምህርታቸው ላይ ማተኮር እንዳለባቸው ከመድረኩ ልምድ መቅሰማቸውን ገልጸዋል። ባሉባልታ በሰው ግፊት የምንሄዳለ ለምሳሌ ጓደኛችን የኔ ጓደኛ አጫሽና ቃሚ ከሆነ እኔ እሱን ተከትዬ መሄድ የለብኝም። የራሴን አስተሳሰብ ይዤ የራሴን ውቅን ይዤ ነው መሄድ ያለብኝ። ማድረግ የሌለብን ነገሮች እንትን የሚገፋፉን በብዛት ብዙ ጓደኞች ሊሆኑ ይችላሉ። መጥፎ ጓደኞችን ደግሞ ከኛ ማራቅ አለብን ብዬ አስባለሁ። በሀገሪቱ ለመልካም አስተዳደር ችግር መፈጠር፣ ለህግና ሰብአዊ መብት ጥሰት፣ ለጸጥታ ችግር፣ ለምርታማነት መቀነስ፣ ለስራ አጥነትና ሌሎች ተያያዥ ችግሮች መፈጠር የመጤ ባህል ወረራው ትልቅ ድርሻ እንዳለው በመድረኩ በቀረበው ጥናት ተቀምጧል። ከኢቲቪ ዜናው እንደቀጠለ ነው። ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች እንሻገራለን። በግብጽ ቱሪስቶችን ጭኖ በነበረ አውቶቡስ ላይ የተፈጸመውን የቦምብ ጥቃት ተከትሎ የሀገሪቱ ጦር በወሰደው እርምጃ 40 ተጠርጣሪዎችን ተገደሉ። በጊዛይና በሰሜናዊ ሲና ምድረ በዳ በሶስት ስፍራዎች በተካሄደው ወታደራዊ ዘመቻ የተገደሉ ታጣቂዎችን አስክሬን የሚያሳይ ተንቀሳቃሽ ምስልም ይፋ ሆኗል። በመንገድ ዳር በተቀበረ ቦምብ በተፈጸመው ጥቃት 4 ሰዎች ሲገደሉ 10 ደግሞ መቁሰላቸውን የግብጽ የሀገር ውስጥ ደህንነት ሚኒስቴር አስታውቋል። በአውደ ዓመት መቃረቢያ ቀናት ሊፈጸሙ የሚችሉ የሽብር ጥቃቶችን ለመከላከል የሀገሪቱ የደህንነት አባላት በተጠንቀቅ እንዲቆሙ ያዘዙት ጠቅላይ ሚኒስትር ሙስተፋ ማድበሊ ተጎጂዎችን ሆስፒታል ተገኝተው አጽናንተዋል። በሻርማል ሼክ ቱሪስቶችን የጫነ የሩሲያ አውሮፕላን ከተከሰከሰ በኋላም ባለፉት ዓመታት ግብጽ ምቹ መዳረሻ መሆኗን ለማሳየት ጥረት ስታደርግ ቆይታለች። በዚህም ሊጠናቀቅ ቀናት በቀሩት 2018 የቱሪዝም ዘርፉ ከ50 በመቶ በላይ እድገት አስመዝግቧል። ሁነቱ በዘርፉ ላይ ጫና እንደማይፈጥር ለማረጋገጥ የሚያግዙ መጠነ ሰፊ ስራዎችን እንደምትቀጥል ግብጽ ማስታወቋን ሲጂቲኤን ዘግቧል። ቻይናና አሜሪካ በአርጀንቲና በተካሄደው የቡድን 20 ሀገራት ስብሰባ ላይ የደረሱትን ስምምነት ለመተግበር ተስማሙ። ዲፕሎማሲያዊ ትስስር የጀመሩበትን 40ኛ ዓመት ለማክበር እየተዘጋጁ ያሉት የቤጂንግና የዋሽንግተን መሪዎች የአዲስ ዓመት መልካም ምኞት መልእክትም ተቃይረዋል። በአርጀንቲና በነበራቸው ግንኙነት የደረሱት ስምምነት እንዲተገበርልን ያሉት የሀገራቱ መሪዎች በፕሬዝደንት ዶናልድ ትራምፕ ጥያቄ በስልክ ውይይት አድርገዋል። የገቡበትን የንግድ ውዝግብ ሁለቱንም ተጠቃሚ በሚያደርግ ሁኔታ ለመፍታት ግማሽ መንገድ መጓዛቸውን የቻይናው ፕሬዝደንት ሺ ጂንፒንግ ተናግረዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ በበኩላቸው ከአርጀንቲና ውይይት በኋላም ትልቅ ያሉት ለውጥ መመዝገቡን ጠቁመዋል። ፕሬዝደንት ሺ ሀገራቸው በኢኮኖሚ፣ በንግድ፣ በወታደራዊ፣ በህግ ማስከበርና በባህል ዘርፍ ከአሜሪካ ጋር በቅርበት ለመስራት ፈቃደኛ መሆኗን ገልጸዋል። የሁቲ አማጽያን የሁዴዳ ወደብን ለአካባቢው አስተዳደር አስረክበው ወጥተዋል መባሉ ከየመን መንግስት ጋር ውዝግብ ፈጠረ። የቡድኑን አስተያየት ሐሰት ያለው የየመን መንግስት ቡድኑን ለቀው ከመውጣት ይልቅ ይዞታቸውን አጠናክረዋል በሚል ወቅሷል። ከሁለት ሳምንት በፊት ሁለቱ ወገኖች በስቶክሆልም በደረሰው ስምምነት መሰረት የሁዴዳ ወደብን ለአካባቢው አስተዳደር እንዲያስረክቡ ተስማምተው ነበረ። የስቶክሆልሙ ስምምነት ለአራት ዓመታት የዘለቀው የእርስ በርስ ጦርነት ፖለቲካዊ መፍትሄ እንዲያገኝ ያስቻለ መሆኑ ይነገራል። የሁቲ አማጽያን የሁዴዳ ወደብን ጨምሮ አብዛኛው የሰሜናዊ የመን ክፍልን የተቆጣጠሩ ሲሆን የየመን መንግስት ደግሞ ኤደንን ጨምሮ አብዛኛው ደቡባዊ የመንን ይቆጣጠራል። ሲጂቴ እንደዘገበው ሁለቱ ወገኖች በሺዎች የሚቆጠሩ እስረኞችንም ለመቀያየር ከስምምነት መድረሳቸው የሚታወስ ነው። ሩሲያና ቱርክ በሶሪያ የሚካሄዱ ዘመቻዎችን በጋራ ለመስተባበር ተስማሙ። የሀገራቱ የውጭ ጉዳይ ሚኒስትሮች የአሜሪካ ወታደሮች ሀገሪቱን ለቀው በሚወጡበት ወቅት የሚፈጠር ክፍተት ለሽብርተኝነት ማንሰራራት ምቹ ሁኔታ እንዳይፈጥር ለማድረግ ከመግባባት ላይ ደርሰዋል። ከሩሲያ አቻቸው ጋር የመከሩት የቱርኩ የውጭ ጉዳይ ሚኒስትር ሀገሪቱ ወታደራዊ ዘመቻዎችን ከማስተባበር ጎን ለጎን በስደት ያሉ የመናውያንን ሶሪያውያንን ወደ ሀገራቸው እንዲመለሱ የሚያግዝ እቅድ ለማዘጋጀት መምከራቸውን ተናግረዋል። ዳንኤል ብዙአየሁ በዚህ ጉዳይ ላይ ተጨማሪ አዘጋጅቷል።
የቱርክ ታንኮች ወደ ሶሪያ አንካራ እየገቡ ነው። ይህም በደቡባዊ ድንበር በኩል ያለውን ጦር በማጠናከር በአሸባሪዎች ላይ በሙሉ ኃይል እርምጃ ለመውሰድ ምቹ ሁኔታ ይፈጥራል ተብሏል። በኩርዲሽ ቁጥጥር ስር ያለችውን ከተማ ነጻ ለማውጣትም ጦሩ ይንቀሳቀሳል ተብሏል። አማጽያኑ ግን ወደ ኋላ አፈገፈጉ እንጂ አሁንም መሽገው እንደሚገኙም ተገልጿል። በሁለቱ ሀገራት ድንበር ላይ የሚገኘውን 822 ኪሎ ሜትር ድንበር የተቆጣጠሩት የኩርዲሽ አማጽያን ናቸው። አርብ ዕለት የኩርዲሽ ጦር ከፕሬዚዳንት በሽር አልአሳድ ጋር የተደረሰውን ስምምነት ለመሰረዝ መገደዱን አስታውቋል ነበር። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የአሜሪካ ሰላም አስከባሪ ኃይል ከሶሪያ ሙሉ ለሙሉ እንደሚወጣ ከገለጹ በኋላ የሶሪያ ጦር የኩርዲሽ ኃይልን ለመቋቋም በአካባቢው ሰራዊቱን እያሰፈረ ይገኛል። ከሰሜን የሶሪያ ክፍል የቱርክ ጦር የኩርዲሽ አማጽያንን አስወግዷል። ይሁን እንጂ ወደ ማንቢጅ ከተማ መግባት አልቻለም። የማንጂብ ከተማ ነዋሪ የሆኑት አቡ አባስ የሶሪያ ጦር ወደ ከተማችን አልደረሰም ብለዋል። የሶሪያ ጦርን እንቅስቃሴ አላየንም። ያየነው የጦር ካውንስሉን አባላት ብቻ ነው። በማንጂብ ከተማ ያለው ቀውስ የአሜሪካ ጦር ከአካባቢው ሊወጣ ከመቶ ያነሱ ቀናት በቀሩበት በአሁኑ ወቅት እየተባባሰ መጥቷል። በሩሲያ ሞስኮ የተገኙት ከፍተኛ የቱርክ መንግስት አመራሮች በውጭ ጉዳይ ሚኒስትራቸው እየተመሩ ከራሽያ የውጭ ጉዳይ መከላከያ ሚኒስትር ጋር በሶሪያ ጉዳይ ላይ ተመካክረዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሀገራቸውና ቱርክ ከሶሪያ የአሜሪካ ጦር ሲወጣ ጦራቸውን ለማስፈር መስማማታቸውን ተናግረዋል። የሩሲያና የቱርክ የጦር ኃይልን በሶሪያ አስፍረን ሰላም ማስከበር ሂደት ላይ በትብብር ለመስራት ከስምምነት ደርሰናል። የቱርክ የውጭ ጉዳይ ሚኒስትር ሜቭሉት ካቫዘግሉ ከራሻዎቻቸው ጋር ሶሪያን ለማረጋጋት መስማማታቸውን ተናግረዋል። በሶሪያ ስላለው ወቅታዊ ሁኔታ ተወያይተናል። አሜሪካ ከአካባቢው ለመውጣት መወሰኗን ተከትሎ ከዚህ ጀምሮ እንዴት በትብብር መስራት እንደምንችልም ተመካክረናል። በተለይ በሶሪያ የሚንቀሳቀሱ ሽብርተኞችን ለመከላከል ጦር እንደምናሰፍር ተስማምተናል። በውይይቱ ላይም የሶሪያን ድንበር ለማስጠበቅ በሚቻልበት መንገድ ዙሪያ ተመክሯል። ቱርክና ሩሲያ ባደረጉት ስምምነት ከሶሪያ ጦር ጋር በትብብር ለመስራት መወሰናቸውን አልጀዚራ ዘግቧል። ቀጥሎ ወደ ስፖርታዊ መረጃዎችን የምናልፈው የዕለቱን ስፖርታዊ መረጃዎች የሚያቀርብልን ሀብታሙ ካሴ እዚህ ስቱዲዮ ይገኛል። ሀብታሙ